Salam, tena istilin ya EthioInfo Media takatata uchindam nalachu. Zaring gdiya baladera mkirbet. Maglecha barasa takulay satuna barba biruacho. Bazza ba maglecha waktum. Eskinder Nega betalay takele uma, engineer takele uma ya Addis Ababa mkittil kantiba. Giziacho abkatwal sani salasalay. Kazi buhala ya Addis Ababa kantiba muhonay chilum kamilaw nagarga tayayzo. ከኦሮሚያ ክልል የመጡ ወጣቶች ያንን የጋዜጣዊ መግለጫ በመረበሽ ጉዳዩን ውጪም ሆነው ድምጻቸውን በማሰማት እኛ ስንቀርጽ የነበረው ነገር በተወሰነ መልኩ ተስተጓጉሏል ድምጻቸውንም ውጪ ሆነው አሰምተው የነበረው ነገርና ምክንያታቸውንም ገልጸዋል ያንን ቪዲዮ ነው እንግዲህ አሁን እናሳያችሁ ውስጥ ገብተው ነበር የቀረጹ በነበረበት ወቅትና ድምጽን በማሰማት ረብሻ ይሄ የጋዜጣዊ መግለጫው እንዳይካሄድ ረብሻ በሚፈጥሩበት ወቅት ውጪ እንዲወጡ ቢጠየቁም አንዳንድ ያልሆኑ ነገሮች ግፊያዎችና የተለያዩ ነገሮች እንደፈጠሩ እዛው የነበረው የኛ ባልደረባ ነግሮናል የበነበረው ሁኔታም የመረጋጋት የመገፋፋት አይነት ሁኔታዎች እንደነበሩ ነግሮናል እስክንድር ነጋም ጉዳዩ ከቁጥጥር ውጪ ከመውጣቱ በፊት በኋላ በር ሮጦ ሲያመልጥ እንዳየውም ነግሮናል ይሄ ነገር እንግዲህ አካሄዱና ሁኔታው ሙሉ ለሙሉ ወዳል ተፈልጋ አቅጣጫ እንዲሄድ የሚፈልጉ ኃይሎች እንዳሉ የሚያሳይ ነው ተልኮ ያላቸውም ነው የሚመስሉት እንግዲህ እስክንድር ነጋ ያቀረበው ጥያቄ ከሰላሳ ላይ ሰኔ ሰላሳ ላይ የእንትኑ ካበቃ የስልጣን ጊዜው ካበቃ ለምንድን ነው የሚቀጥለው ይህ ትክክለኛ የሆነ ህጋዊ ጥያቄ ነው ይህንን ጥያቄ ለመቀበል የማይፈልጉ እና እንደምትሰሟቸውም የነሱን ሀሳብ እንግዲህ ታያላችሁ በሚቀጥለው ቪዲዮ ደግሞ ተመልሰን ኦሮሚያ መጥቀም የለባትም ኦሮሚያ የኦሮሞ ተወላጅ ፊንፊ
ካቢኔ ማስተዳደር የለበትም ይያለ ግልጽ አቋም ይዞ ባለ ስልጣናትን እየሰደበ ዲግኒቲያቸውን እያንቋሸሸ ማንነታቸውን እየተቸ እንዴት ነው ሁሌ መግለጫ የሚሰጠው? ካለፉት ወራት የተለየ መግለጫ እየሰጠ አይደለም። ሁሌም ስድብ ነው፣ ሁሌም ትችት ነው፣ ሁሌም ያንድም ብሔረሰብ ማንነት የሚያቆሽሽ ኦሮሞን ያገለለ ኢትዮጵያ እንዴት ሙሉ ሊሆን ይችላል? 1% እንኳን ቢሆን የኦሮሞ ህዝብ በዚህ ኢትዮጵያ ሀገር ውስጥ 100% ካልሆነ ኢትዮጵያ ሙሉ ሊሆን አይችልም። ሙሉ ሊሆን የሚችለው ሁሉን ተጠቃሚ የሚያደርግ ነው። ይዘን የመጣ ነው፣ ይዘን የወጣ ነው ባንዲራ አለ። የኢትዮጵያ የኢትዮጵያ ብሔር ብሔረሰብ ህገ መንግስቱ ላይ እንደተገለጸው የፌዴራሊዝም ስርዓት ተከታይ ናቸው። የፌዴራሊዝም ስርዓት ተከታይ እንደመሆናችን መጠን የሽናሻው፣ የቤኒሻንጉል ጉሙዙ፣ የመላው፣ የደቡብ፣ የጋምቤላ፣ የሶማሌው፣ የኩሹም፣ የሴሙም ኢትዮጵያ ተብሎ ኢትዮጵያ ውስጥ ያለ ህዝብ ሁላ ኢትዮጵያዊ ነው። ፊንፊኔ ደግሞ ወይንም አዲስ አበባ የፊንፊኔ የኢትዮጵያ ከተማ ናት ከተባለ እንዴት ኦሮሚያን ሊያገል ይችላል? እንዴት የኦሮሞ ተማሪ ተምሮ ፊንፊኔ ውስጥ ስራ ሊያጣ መግለጫ ይወጣበታል? እንዴት የሚዲያ ዘመቻ ይካሄድበታል? ኢንጂነር ታከለ ኡማ ለኦሮሞ ተጠቃሚ ሊያደርግ የሚችል ነገር ቢያስተዳድሩ ምን ችግር አለው? አርቲክል 49 የሚለው ነገር ቢኖር የአካባቢውን ማህበረሰብ ተጠቃሚ የሚያደርግ ከተማ ነው የሚለው። ካፒታላችን እሷ ሆናሳለች። ቆሻሻው የሚጣልብን በእኛ ላይ ነው፣ በኦሮሞ ማህበረሰብ ላይ ነው፣ በአካባቢው የሚገኙት ነው። ውሃውን የመጠጥ ውሃ የሚያገኘው ከዘፈርሳ ነው። ይቻላል ህገወጥ የሆነበት ለምንድን ነው? ሀሳብን አሁን በገለጻችሁበት መንገድ ነበር ወይ መገለጽ የነበረ ማለት ገብታችሁ እንደማንኛው ማይክን ባትይዙ ካሜራን ባትይዙ ቁጭ ብላችሁ እጅ አውጥታችሁ ኢትዮጵያዊ በሆነ ባህል ለምን አልጠየቃችሁም? እሺ መልሳለኝ። ኢትዮጵያዊ ባህል በሆነ መንገድ ለመጠየቅ በምንልበት ጊዜ ተገፈታተርን፣ ዝም በሉ ተባልን፣ የማይገቡ ነገሮች ተደረጉ። ¡Suscríbete al canal!
ያደረገው አለ ብሏል ማለት እንደው ተጫርለ ማለት እንዴው ያደረገው ብሏል አንተ እይ ብሏል ብሏል በቃ ዳይማርት የምናገረው ነው እንደው ክልል ላይ ደረሰ አዲስ አበባ ብቻ ዙሮ ነው ክልል ላይ ያለ ያዘጋጀው ይሄ ምንድነው የሚያመለክተው ወደ ነገር ለማቀላ ኢትዮጵያ ለማዘጋጀ ስለሆነ ከሱ ጋር ምን እንደደረገበት ምክንያት አለም እሱ በሚመጣበት መንገድ የኛ የቆምንበት ለአንድ አላማ ለአንድ ነገር ለአንድ ኢትዮጵያ እስከሆነ ድረስ እንታገላለን ሌላ እንደሌላ ደግሞ ማለት ነው ሌላ ማለት ነው አንተ ባተኛ አንተ እንደሌላ እንደ አሁን እዚህ ጋር ያላችሁት ሚዲያዎች ማለት ነው እስከ ዛሬ የማንድም ጾናችሁ ታቁና ነው ሁሌ የባላደራ ምክር ቤት ሲባል ብቻ ግር ብላችሁ የምትሄዱ መጥርታል አይ ቆይ መጥርታችሁ መጥራት የግዴታ ነው ወይስ እናንተ አነፍንፋችሁ መረጃ አግኝታችሁ ሰብአዊ መብት ጥሰት ሲኖር መዘገብ ነው ያለባችሁ ያንድ ሰው ድምጽ ብቻ ለመሆን ነው ወይስ እናንተ ያላችሁት ሌላ ሀገር ወይ መውና ሲሉ ወይ አንድ ነገር ምን ነግራችሁ ማንንም ተደራጀም ከራሳችን ወክለን ነው የመጣነው እኛ ራስን ወክለን ነው የመጣነው ኢትዮጵያ እንዳትፈርስ ነው ማን ወክለን ኢትዮጵያ ነው እኛ ሀገራችን ወክለን ነው እኔ አንድ ምን ማለት ላይ ጋር ወክዘን ማን ልንሰራ አንድ ሰው ድምጽ ከመሆን የሚያወራውና የሚያወራው መግለጫ ለማስማ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።